ተመልካቾቻችን ከዚሁ ከዓለም አቀፍ የፕሬስ ነጻነት ጋር ተያይዞ እንግዳ ጋብዘናል። እዚህ ስቱዲዮ ተገኝተዋል የትግራይ ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ሀዱሽ ካሱ ጋር ቆይታ እናደርጋለን። እንኳን ደህና መጡ አቶ ሀዱሽ። እንኳን ደህና ቆይሽ ኤልሳ። መልካም። እንግዲህ በዚህ ቀደም ሲሉ በቀረቡት ዜናዎቻችን ላይም እንደተገለጸው ዓለም አቀፉ የፕሬስ ነጻነት ቀን በዛሬው ዕለት እየተከበረ ይገኛል። ና እስቲ የኢትዮጵያ የፕሬስ ነጻነትና የፕሬስ ተሳትፎ በተለይ ደግሞ ከትግራይ የጄኖሳይድ ጦርነት ጋር እንዴት ይገለጻል የሚለውን አጠር አድርገን እንመልከተው። እሺ፣ አመሰግናለሁ በቅድሚያ ድል ስለሰጠሽኝ። በመጀመሪያ ደረጃ ግን እንደ አውሮፓ አቆጣጠር በ1993 መከበር የጀመረው የዓለም የፕረስ ቀን ወይ ደግሞ የሚዲያ ቀን አሁን ዘንድሮ ለ29ኛ ጊዜ ነው እየተከበረ ያለው። መሪ ቃሉም ጆርናሊዝም አንደር ዲጂታል ሲጅ ነው የሚለው። ይህ ሲጅ በተለይ ከኛ ጋር ይያዛል፣ ከበባ ማለት ነው። ትግራይ እንደምታውቂው ቴሌኮሙኒኬሽን የለም፣ ኢንተርኔት የለም፣ ሚዲያ የለም። ሚዲያውንም ስንት ስቃይ ነው እየሄደ ያለው። ያው ጃም ነበረ፣ ብዙ ስቃዮች እና ሲጅ በትግራይ ሚዲያ ላይ እና በኢትዮጵያ። እንግዲህ ጆርናሊዝም አንደር አብሶሉት ዳይሬኮኒያን ገቨርንመንት ሊባል ይችላል። የትግራይ ደግሞ አጠቃላይ ሲጅ ላይ ነው ያለችው እና የኢትዮጵያ የሚዲያ ሁኔታ በአጠቃላይ ባለፉት 4 ዓመታት በተለይ ደግሞ ባለፉት 18 ወራት ከባድ የሆነ የጄኖሳይድ የመጀመሪያው አካል የሚባለው ሄት ስፒች የተጠመደ ነው። የጥላቻ ንግግር የተባለው ታስታውሽ እንደሆነ መጀመሪያ የአምባገነኑ 4 ኪሎ ያለው ቡድን ወደ ስልጣን ሲመጣ ዶክሜንተሪ ሰርተው ማአት ቅጥያና ስም ሰጥተው የትግራይ ሕዝብ ከኢትዮጵያ ሕዝብ ጋር እንዲነጠል የሰሩት ስራ አለ። እስካሁንም እየሰሩ ናቸው። አንዱ በብሔር ከብሔር በማጋጨት ሃይማኖት ከሃይማኖት በማጋጨት በተለይ ደግሞ ጄኖሳይድ በትግራይ በሄት ስፒች ላይ ከፍተኛ የሆነ ወንጀል የሰሩ ናቸው። በሌላ በኩል ደግሞ 4 ኪሎ ያለው አገዛዝ የደረሰበትን አጠቃላይ ውድቀት፣ ማህበራዊ ኢኮኖሚ ቀውስ፣ ወታደራዊና ፖለቲካዊ ሽንፈት፣ እነዚህን በማፈን ማለት ነው። ዳይሬኮኒያን የተባለው ለዚህ ነው። ፍጹም አፋኝ ማለት ነው። የሌለን ስዕል ህዝብ ተርቦ እያለ እንደ ጠገባ አድርገው አገር ታምሳ ጫፍ ላይ ደርሳ እነሱ የ4 ኪሎን አስተዳደር በማመጎስ ላይ ናቸውና ምን ሊባሉ ይችላሉ? በትግራይ ህዝብ ላይ ጄኖሳይድ እንዲፈጸም ዋነኛ የጄኖሳይድ ተዋናይ ሆነው አገልግለዋል። ይሄ ደግሞ በውስጥም በውጭም ያሉት አንድ አይነት አጀንዳ ነው እንትን የሚያደርጉት። እነዚህ ደግሞ በውጭ ያሉት ብዙ ሚሊዮን ዶላር እየተከፈላቸው ነው። ሎቢም አለ፣ ሌላም አለ። ይህን ሁሉ ጥፋት ኢትዮጵያ ከቁልቁል እየሄደች እና ሚዲያው በእናንተም ዜና ላይ ቅድም እንደተሰማው የኢትዮጵያ ሚዲያ በዓለም አፋኝ ከሚባሉት ሲጂፒ እኮ አውጥተዋል እኮ። ሰሜን ኮሪያ ከኤርትራ ጋር ነው ያለችው። በአጠቃላይ ምን ማለት ይቻላል? በድሮው የፌድሪ ህገ መንግስት አንቀጽ 29 ላይ የነበረውን መብቶች ተገፈው በግለሰብ ሳምባ የሚተነፍሱ ሆነው ጦርነት የሚቀሰቅሱ የጦርነት ነጋሪት የሚጎስሙ ነጭ የበሬ ወለደ ወሬ የሚያናፍሱ ሚዲያዎች ሆነው ነው እየዘለቁ ያሉት ማለት ይቻላል። መልካም መልካም። አቶ ሀዱሽ እንግዲህ እርስዎም እንደገለጹት ኢትዮጵያ ጋዜጠኞችን በማሰርና በማሳደድ ከኤርትራና ከሰሜን ኮሪያ ጎን የተሰለፈች ሀገር ሆናለች፣ በተለይ በፋሽስቱ ቡድን። በትግራይ ጦርነት ከተመለከትን የኢትዮጵያ ሚዲያዎች በትግራይ ጄኖሳይድ ተሳታፊዎች ናቸው ብለዋል እርስዎም። ዓለም አቀፍ ሚዲያዎችም ገለልተኛ አካላትም ትግራይ ውስጥ ገብተው እየተፈጸመ ስላለው ነገር ለማጣራትም ለመዘገብም ሽፋን ለመስጠትም የተከለከሉበት ሁኔታ ነው ያለው። እነዚህ ነገሮች ምንድን ናቸው የሚያሳዩን? እንግዲህ በሀገር ውስጥም ኮረስፖንደንቶች በተለይ የውጭ ጋዜጠኞች አዲስ አበባ ላይ አሉ። በእስር እያሰቃያቸው ነው። ሌሎች እኮ በሞት የፈረደባቸው እኮ አሉ። ስለዘገቡ ብቻ ነው፣ ሌላ ወንጀል ስለሰሩ አይደለም። ስለዚህ ይሄ ስርዓት አፋኝ ስርዓት ነው። የዓለም ጋዜጠኞች ወደዚህ ከመጡ፣ የሲቪል ማህበራት ወደዚህ ከመጡ ያው ገበናም ይጋለጣል። እንዳይጋለጥ ነው፣ ምክንያቱም የፈጸመው ወንጀል አለ።
በአራት ዓለም አቀፍ ህጎች የሚያስከስሱ ውስጥ ወንጀል በትግራይ ህዝብ ላይ ፈጽመዋል። በጀኖሳይድ ወር ክራይም እንደምታውቂው በሰብአዊ መብት ላይ ክራይም አገንስት ሂማኒቲ አግሬሽንም ተፈጽመዋል። እዚህ እንዳይገቡ እያደረገ ያለው ወንጀለኛ ነው ይሄ አካል። እነሱ ከመጡ በሽርፍራፊ ኢንፎርሜሽን እኮ እያጋለጡት ነው። ሙሉውን ከመጡ ግን ምን እንደሚሉ ያውቃል። ሌላ ቀርቶ እኮ የተባበሩት መንግስታት የዩናይትድ ኔሽንስ የሰብአዊ መብት ካውንስል ነፃ መርማሪ ሲቋቋም እኮ እስካሁን እኮ እየታገለ እኮ ነው። እሱም እኮ ወደ ትግራይ ላስገባም ብሏል። ስለዚህ ይሄ ምንድን ነው? ኢትዮጵያ ውስጥ ያለውን ጠቅላላ አፈና፣ ግድያ፣ እልቂት በተለይ ደግሞ ትግራይ ላይ ያለው ከበባ ማለት የትግራይን ህዝብ ለማጥፋት ያሰቡት ፕሮጀክት አለ። በጥይት፣ በረሃብ፣ በበሽታ፣ በጾታዊ ጥቃት፣ ደን በማውደም፣ ማህበራዊ ኢኮኖሚ በማጥፋት፣ ቅርስ በመስረቅ እዚህ ከመጡ ጆርናሊስቶች ይህን ሁሉ ያጋልጣሉ። ከተጋለጠ ደግሞ መጀመሪያ ሲያታላቸው የነበረውን አጭበርባሪ መሆኑን ያጋልጡታል። ይሄ ስርዓት ማለት ነው። ስርዓቱ ሲፈጠር ባይዘወይ ከመጀመሪያ ጀምሮ በማጭበርበርና በማታለል የኢትዮጵያን ህዝብ በቃላት ሽንገላ እና በማይሆን ብርቅርቅ የሆኑ ነገሮችን በማሳየት ለማታለል። በእርግጥ አሁን የኢትዮጵያ ህዝብ ያው እየተለየ መጥተዋል፣ እያየሽ ነው። ሃይማኖት ከሃይማኖት እንዲጋጭ፣ ብሔር ከብሔር እንዲጋጭ፣ ህዝብ ከህዝብ እንዲጋጭ እያደረገ ነው። እና እንዳይገቡ እያደረገ ያለው ከስርዓቱ ባህሪ የሚመነጭ አፋኝ ስርዓት ስለሆነ ነው ማለት ይቻላል። መልካም መልካም። እንግዲህ እርስዎ እንደነገሩን አቶ ሀዱሽ የዓለም አቀፍ ተቋማትን በሚያወጧቸው ሪፖርቶች ትግራይ ውስጥ ሁሉም ኮሚኒኬሽን ብላክ አውት እንደተዘጋጋ ይታወቃል። ሁሉም ነገር ክልከላ ውስጥ ከበባ ውስጥ ነው ያለው። ዓለም አቀፍ ተቋማትም ሆነ የሚዲያ አካላትም መጥተው እዚህ ማጣራት አልተቻሉም። ዓለም አቀፍ ማህበረሰብ ግን የፋሽስቱ ቡድንን ከማውገዝ ከማስታመም ባለፈው ወደ ተጨባጭ እርምጃ አሁንም ድረስ አልመጣም እና ምንድን ነው መደረግ ያለበት? የትግራይ ህዝብ ላይ እየተካሄደ ያለውን ጄኖሳይድ ብሎ ከመፈረጃ አንጻር እና ሌሎች ተጨባጭ እርምጃዎች ከመውሰድ አንጻር ይህ የፕሬስ ነጻነትን እንዳንድ አጋጣሚ በመውሰድ ምንድን ነው የሚጠበቅበት? እንግዲህ ዓለም ማሳመን የሚቻለው አንዳንድ ምሁራን የሚሉት የፖለቲካ ስራ በምሰራበት ሰዓት ወይ ደግሞ የኢንፎርሜሽን ጦርነት በምታካሄድበት ሰዓት 80-20 የሚሉት ፎርሙላ አለ። ምን ማለት ነው? 80% መሬት ላይ የምትሰራው ስራ ነው የሚወስነው። የእንትኑ ደግሞ የኢንፎርሜሽን ጦርነት ደግሞ 20% ነው ወይ ፕሮፓጋንዳ ስራው ማለት ነው። ስለዚህ የትግራይ ህዝብና መንግስት የያዙት መፈክር አለ። አሁንም ቢሆን በፈርጣማ ክንዳችን ካልሆነ በስተቀረ የዓለም አቀፍ ማህበረሰብ ብዙ ሪፖርቶች አሉት፣ ብዙ እንትኖች አሉት። ያደረጋቸው ድጋፎች የሉ ማለት አይደለም። ዲፕሎማሲ ድጋፍም ያደረገበት አለ፣ አንዳንድ እርዳታም ይሰጣል። ነገር ግን ዋናው ችግር እንዳይነካ አላደረገም። ሶኛ አንደኛ ትግላችንን ማጣጣፍ ነው ዋናው ነገር። ህዝባችን ሁልጊዜ ተከቦ ሊኖር አይችልም። ሁልጊዜ እየሞተ ሊኖር አይችልም። ብዙ ጊዜ ለምነናል፣ እድልም ሰጥተናል። ለሰላም ከመጡ አሁንም ሰየ ነው አንጠላ። ምክንያቱም ጦርነት እልቂት ነው የሚያመጣው እንጂ ፋይዳ የለም። ነገር ግን ሰው እየሞተ ህዝብ በረሃብ እያለቀ የትግራይ መንግስትና ህዝብ ዝም አይልም። ሰው ወደ ሌላው እርምጃ ይሄዳል። ከኢንፎርሜሽን አኳያ ግን ሚዲያዎችም የትግራይ ኮሚኒኬሽን ቢሮም ይሁን ምሁራን አስፈላጊው ኢንፎርሜሽን ለዓለም አቀፉ ማህበረሰብ ለዓለም አቀፍ ሚዲያ በመስጠት ላይ መረባረብ መቻል አለብን። ምክንያቱም ዞሮ ዞሮ ኢትዮጵያ ውስጥ ያለው ቀውስ መነሻው የፖለቲካ ቀውስ ነው። ዞሮ ዞሮ መጨረሻው በፖለቲካ ነው የሚፈታው እና አሁን ያለን አማራጭ ጉልበታችንን አሰባስበን በተለይ በኢንፎርሜሽን እና ኮሚኒኬሽን ዘርፉ የሚቻለንን ሁሉ ኢንፎርሜሽን መስጠት አለብን። ምሁራንም በውስጥም በውጭም ያሉ የትግራይ ዳያስፖራም ሆነ እዚህ ማአት ምሁር አለ፣ ዓለም አቀፍ ማህበረሰቡን ተጨባጭ መረጃ ፕሮፓጋንዳ ሳይሆን ማለት ዝም ብሎ ቀላ ሳይሆን በትግራይ ህዝብ የደረሰውን ሁለንተናዊ ጥፋትና እልቂት እሱን ማሳየትና የድርሻቸው እንዲጫወቱ መደረግ አለበት፣ ኃላፊነትም አለበት። የዓለም አቀፉ ማህበረሰብ
ግዴታም ኃላፊነትም አለበት። ስለዚህ ግዴታው እንዲወጣ እና ተጨባጭ እርምጃ እንዲወስድ እኛ የቻልነውን ያህል መረባረብ አለብን ብዬ ነው የማስበው። መልካም መልካም። የትግራይ ኮሙኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ አዱሽ ካሱ እዚህ ስቱዲዮ ድረስ መጥተው ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ ኤልሳ ድል ስለሰጠሽ። መልካም መልካም ምሽት ይሁን።